በቃ ህብረተሰቡ አይገናኝም ግብይት የለም ወላድናት ወደ ሆስፒታል መድረሻ የለም ላብራቶሪ ቴስት አይደረግም እኛ እንደውም በተለያየ ጊዜ ጥያቄ ያቀርብን ነው አይ የማቴሪያል ቴስት ይደረጋል አዋጭነትና በዶክመንት የላቸው አለ አለ ይሄን በማረጋገጥ ይቻላል የተወሰደ ቢሆን ቅሬታ አይፈጠርማ አዋጪ አይደለም በዚህም ሁኔታ ብለ ሪጀክት የምታደርገው ነገር የለም ተሰራ የሚሆን ቼክስ እናደርከ ከባለሙያ ጋር መሬት ላይ አይወርድም ያሳካ ነበር አይወድቅም ነበር አይደል አራቱም ድልድይ ምንም ሳይጨ ሳይልቁ መንገድ ላይ ቀሩ ከጥራት ጋር እንኳን ታይዞ ችግር ይኖራል አለ የጥራት ችግሩን ለምን አመጣው በአብዛኛው የጸጥታ ችግር ማመረጥ እንደጀመሩ አንድ 7 ቀን ሰሩነት ይተወል ወደ ስራ ሳይገቡ 2 አመት ጊዜያትን ቆይተዋል ከዚህ ፕሮጀክት ስራ ጋር ተያይዞ ንጹህነን ይያል አይደለም አሁን እዚህ ምንኖረው ለምን መሰበን መንገድ ስለሌለ የለም ከሆነ የለም አለ ካሉኝ ይቀጥሉ አሁን በዚህ ከዚህ ወፊት ያንን አልተከተልን የደቡብ ክልል መንገዶች ባለስልጣን የክልሉን መንገዶች ተደራሽ ለማድረግ በስሩ 8 ቅርንጫፎችን ይዞ የሚንቀሳቀስ ሲሆን ከክልል ምክር ቤት ከመንገድ ፈንድና ስራዎችን በውል ተቀብሎ ከሚያገኘው ገቢ ራሱን ያስተዳድራል። በባለስልጣኑ 40 ምንጭና ጅንካ ዲስትሪክቶች የተለያዩ የገጠር ቀበሌያትን ያገናኛሉ ተብለው ተስፋ የተጣለባቸው የመንገድ ግንባታዎች በታቀደላቸው ጊዜ ሰሌዳና ጥራት አልተጠናቀቁም። በዛሬው አይናችን ዝግጅት ከ10 አመታት በላይ አስቆጥሮ ያልተጠናቀቁ መንገዶችና የድልድይ ግንባታዎች ላይ የሚታዩ አሰራር ክፍተቶችን ትኩረት አድርገናል። ተቋሙ የሚገነባቸው የገጠር መንገዶችና ጥገናዎች ሳይንሳዊ ፕሮጀክት አስተዳደር ሂደትን ተከትሎ የሚፈጸሙ ባለመሆናቸው ግንባታዎቹ የጥራት ችግር ያለባቸው በተቀመጠላቸው ጊዜ ሰሌዳ የማይጠናቀቁ የቆሙና ተጨማሪ ወጪ ያስከተሉ መሆናቸውን የክልሉ ዋና ኦዲተር ከኮንስትራክሽን ባለስልጣን ጋር በመሆን ያጠኑት ጥናት ያመለክታል። ከ2009 እስከ 2012 ዓ.ም ተመረጠ በባለስልጣኑ ቅርንጫፎች የተከናወኑ አብዛኞቹ የመንገድ ግንባታዎች ቀድሞ ያዋጭነትና ሳይደረግባቸው የተጀመሩ ናቸው። ጥናት የተደረገላቸውም ቢሆኑ በጥናቱ መሰረት በተግባር ያልተፈጸሙ ናቸው። በ40 ምንጭ ሰገን ካራት፣ ሰገን ሶያማ፣ ኪንቻሪ፣ ሰላምበርዛዳ፣ ትፋቴ ሻሮ፣ አለጎዳ ኬሌ የመሳሰሉት ያዋጭነትና ሳይደረግባቸው የተጀመሩ የገጠር መንገዶች መሆናቸውን ሰነዶች ይጠቅሳሉ። በተመሳሳይ በጅንካ ቅርንጫፍ የተነበርሽ ቦርካ ቶልታ፣ ጋዘር ወሰት፣ ሽሽር አይደመር፣ ቶልታ ሳላ ገሊላ፣ ማጎ ብሔራዊ ፓርክና የመሳሰሉት የመንገድ ፕሮጀክቶች ያዋጭነት ጥናት አልተደረገላቸው። የትኛው ነው አዋጪ ሩት ወይ ደግሞ አጭሩ የትኛው ነው ወይ ደግሞ ህብረተሰቡ ነው የሚጠቅመው ሩት የትኛው ነው ተብሎ የተጠናበት ለብዙዎቹ መንገዶች የለም ወይ ደግሞ በሄድንበት ቦታ አላገኘንም ወይ ደግሞ በዲስትሪክቶች አላገኘንም ወይ ደግሞ በዋናው ቢሮ አላገኘንም ትንሽ ኮስት አርገን ብዙ በነፊት እናገኝበትን ሂደት የሄዱበት አካሄድ የለም በኢንፎርሜሽን ደረጃ አለ የሚባል ነገር አለኝ ከዛ ውጭ ያለው ዲቴል ዳታዎች ግን ራሱን ችሎ ስራ ሂደት በዋናው ቢሮ ደረጃ የሬጉላቶሪ ስራ ሂደት ስላለ ዲቴል ነገሮችን ማግኘት ይቻላል ሐላፊዎችም ባለሙያዎችም ጭምር ያመኑትና የሌለ ተጠንቶ ማያቅ መሆኑን የመሰከሩበት ጉዳይ ነውና ካለ ማሳየት ይችላሉ። እኛ ጋር የፊዚቢሊቲ ስቴዲ ኮምፓይል ተደርጎ የተቀመጠ በዚህ በዲስትሪክት ደረጃ የለም። ፍላጎቱ ተጠንቶ በዶክመንት ደረጃ የለም በተቋም ደረጃ ነው ያልኩት ያሉት እኔ አለ አለ ይሄንን በማረጋገጥ እንደ ደግሞ ማረጋገጫዬ ለምሳሌ ዋና ኦዲተርን ቢመለከቱ ዋና ኦዲተር ያጠናው ጥናት አለ ስራ አስኪያጅ የሆኑት የፕሮጀክት ያዋጭነት ጥናት ይጠናል ከ2009 እስከ 2013 ባለው ጊዜ ውስጥ የተሰሩ መንገዶችን በሚመለከት ሞር ያነሳው ያሉት ስለዚህ እነዚህ ያዋጭነት ጥናቶች እንደማይጠኑ የገለጹበት ነው ያዋጭነት ጥናት በዶክመንት የላቸውም ነው ካሉ ማየት እንችላለን አዎ አሁን እኔ ሁሉም በሚል ደረጃ አይደለም አሁን ያን የጋራ ምናረጋው ማለት ነው ይሄ በዚህ አካባቢ አያዋጣም ወይ አዋጪ አይደለም በዚህ ሁኔታ ብለ ሪጀክት የምታደርገው ነገር የለም ፖለቲካሊ ግፊት ይደረጋል በ40 ምንጭና ጅንካ ቅርንጫፎች ከላይ ከተጠቀሱት አብዛኞቹ ከ2006 ወዲህ የተጀመሩ ቢሆኑም ስራቸው ሲጀመር ተገቢው የዲዛይን ጥናት ያልተደረገላቸው መሆኑን ሰነዶች ያሳያሉ ዲዛይን ተሰርቶላቸው ነው የመንገድ ግንባታ ስራዎች ወደ ስራ የሚገቡት ዲዛይን ተሰርቶላቸው ነው የሚገቡት ዲዛይናቸው አስቀድሞ ሳይሰሩ አለ አለ ዲዛይን ወደ ግንባታ ተገብቶ አይደለም እንደ ስራዎች የሚሰሩት በፍጹም አለ በ22 አንደኛ ወር 2013 ታደርሞ የሰጡት ቃል ነው አይደለም ልክ ይሄንን ለመሰለ ይሄ አሁን ይሄ የተወሰኑ ፕሮጀክቶች ማለት በነገራ ይሄ የተወሰኑ ፕሮጀክቶች ማለት እቺ ነገር የኔ ጽሁፍ አይደለችም ግን
ፈርሞ በታል ባምኑ ተማምኑ የተወሰኑ ማለት ለምሳሌ አሁን አንዳንድ ፕሮጀክቶች አሉ ቀደም እንዳልኩ ማለት ነው አንዳንድ ፕሮጀክቶች በመጀመሪያ ደረጃ በዚህ እንተማመን ይሄ የርሶ ፊርማ ነው አይደል የኔ ፊርማ ነው የኔ ፊርማ ነው ፊርማ እኔ እዚህ ፊርማ ላይ ዲዛይን አይዘጋጅላቸው ማብዛኞቹ የተወሰኑት ነው ያልኩት የተወሰኑት ኤክሴፕሽናል ነው ያረኩት የተወሰኑት ማለት ኤክሴፕሽናል ሳደርግ ምንድነው ቀደም ባልኩ ኬዝ የተወሰኑ አላቸው እንጂ አብዛኞቹ የላቸውም ነው ያሉት እኮ የተወሰኑ ምን አብዛኛው ለምሳሌ አብዛኛው የለም ነው ያሉት ነው በፊት አሁን ግን አለን ሁሉ ለምን ዋና ቢሮ ላይ ስለነበረ ከ2009 ጀምሮ ያለውን ነው እየጠየቅኩ ያለው ስለዚህ አብዛኞቹ ዲዛይን ሳይጠናላቸው የተጀመሩ ናቸው አክሰስና መንገዶቹን ስናይ አብዛኞቹ 2006 2007 ጀምሮ የተጀመሩ ናቸው እነዚህ ሲጀመሩ ዲዛይን ሳይኖራቸው ነው ወደ ስራ የተገባው ነው ተገን ካራት መንገድ ስንገባ ዲዛይን ታች ላይ ሳይኖር ነው የተቀባው 2004 ላይ ማለት ነው ለምን ሰገን ዞን ተመሰረተ ኮንሶ ጋር ባጭር ርቀት መገናኘት ነበረበት በዛን ሰዓት አክሰስ የመፍጠር ነገር ተገብቶ ዲዛይኑ እግር በእግር ተሰራ በፊት የነበረው ነገር ምንድነው ባለፈውም ቢያለው አክሰስ የመፍጠር ነገር ነው በብዛት እዚህ ቢሮ ላይ የተሰራ የነበረው እኔም እንደገበገምኩም እንደ መንጠባጠቦች አሉ ይብሎ ነገር መውሰድ ይጣይቃል ከዚህ በኋላ ግን እኛም ምንነረመው ፓርት ቢኖር መጀመሪያ ዲዛይን ሆልድ ማድረግ ነው ዘን አፍተር ቢልት አፕ እናረጋለን የሚለውን ለማስቀጠል ግምገማን በዚህ ይሄድን ነው የሚለው ነገር መውሰድ ይጣይቃል ሌሞ ጌንቶም ሊሆን ይችላል ጋዘር ወሰት ቶልታ ሊሆን ይችላል መንደር አማኑኤል ኢንቨስትመንት የሚባሉ መንገዶች የዲዛይን ጥናት ቀድሞ አልተሰራላቸውም ነበር ለምንድን ነው ቀድሞ ያው ያለመሰራት አንዳንድ ያው እቅድ መጀመሪያ ከተያዘ በኋላ በክልል ደረጃ ሲጸድቅ ከጸደቀ በኋላ እኛ ይው ወደ ጥናት ዲዛይን ጥናት እንዲደረጉ ይደረግና ያው ለአክሰስ እንዲፈጠር እስከ ውጭ ሙሉ መንገዱን ለማየት ከፈታ እንዲደረግ ሙሉ ዲዛይኑን ለመውሰድ እየተከፈደ እንዲቆይ የማድረግ ሂደቶች አሉ። ያንን በዛ ሰዓት እንጀምራለን። ኮስ ከግማሽ አሁን ስራዎቹ የከፈታ ስራ ብቻ ሳይሆን ጠጠር የማልበስ አንዳንድም ቱቦች የመቅበር ስራዎች ከተሰሩ በኋላ ዲዛይኖቹ የሚደርሱበት ሁኔታ እንደነበረ ገልጻቸዋልና። አንዳንድ የመዘገየት ነገር አለ። ያው አንዳንድ የክልል ደረጃ ላይ ያው ጨረታ ሲለመጣ ኮንትራክተሮች ያው በወቅቱ መጥቶ ያንን ዳታ ለቅሞ የማድረስ የሚፈጠር ችግር ነው ብዬ ነው በራሴ ማምነው። ታገን ህዝቦች መንገድ ላይ ተሰራ የሚለው ቼክስ እናደርግ ከባለሙያ ጋር መሬት ላይ አይወርድም። ስለዚህ ያለ ዲዛይን ነው የተሰሩት። ስለዚህ ነው መንገዶች ያለ ወቅታቸው የተበላሹ። በመሬት ደረጃ ዲዛይን መቅደም አለበት። ይሄ ግልጽ ነው። ይሄንን በምንም ማንንም አይከደም። ያለ ዲዛይን ደግሞ መንገድ አይሰራም። ነገር ግን ከዚህ በፊት የነበረው ችግር የለም ይያሉ አይደለም። ከዚህም ባለፈ ጥራት ኖሯቸውና በተገቢ ወጪ ተሰርተው እንዳይጠናቀቁ የግንባታ መሬቱን ቅድመ ሁኔታና የሚስማማውን የግንባታ ቃለ ማቅረብ መረጃዎች በአግባቡ እየተለቀሙ ሲሰሩ እንዳልነበር ጥናቶች ያስረዳሉ። የመሬት ቅድመ ገጽታ ግንባታ ጥናትና ለግንባታው የሚሉ ግብዓቶች በቤተ ሙከራ ፍተሻ የማድረግ ስራ ሲሰራ አልነበረም። እነዚህ ሁሉ ችግሮች ተዳምረው ለመንገዶቹ በጊዜያቸው አለመጠናቀቅና ለጥራት ችግር አሉታዊ ተጽዕኖ አስከትለዋል። እንዴት አደረጋችሁ ነው ኦጂል ዳታ ባልተለቀመበት አስቢውልት መረከብ የምትችሉት? ኦጂል ዳታ ቅድም እንዳልኩት ያው ኦጂል ዳታዎች ምንድነው አንዳንድ ፕሮጀክቶች የዲዛይን የመዘገየት ችግሮች አሉ ቅድም ብያለሁ እንደመነሻ። ያ ዲዛይን የሚዘገይ ከሆነ ኦጂል ዳታ በዛ ኢፌክቲቭሊ ያለ መስራት አንዳንድ ፕሮጀክቶች ያ የሚፈጠር ችግሮች አሉ። በወቅቱ የደረሱ ዲዛይኖች በደረሱት የመልቀም ሁኔታዎች አሉ። ቅድም ያ መነሻ ችግር ስላለ ነው ከዲዛይን ጋር ስለሚያያዝ ነው ኦጂል ዳታ። ኦጂል ዳታ አልተወሰደም የሚል ኮምፕሌን የቀረበውን ስለማስተዋወስ ነው ማነሳው። አምነውበታል? በመጀመሪያ ደረጃ ኦጂል ዳታ አለመወሰዱን ቅሬታ ማቅረቡን ብቻ ነው አምነውበታል እርሶ በወቅቱ? እኔ በወቅቱ ስራውን የሰጡና እንደማይወሰድ ቅሬታው ሲመጣ እኮ የተወሰደ ቢሆን ቅሬታ አይፈጠርማ። ኦጂል ዳታ ተለቅሞ የተሰራበትን አሁን ምንድነው መሰለ እዚህ ጋር ይሄ አሁን የተሟላ ነገር እኛ ጋር ላታገኝ ትችላለ ሙሉ መረጃ ማለት ነው። ኮንዲሽናል ሰርቬይ ባላደረጋችሁበት ጊዜ የተሰሩ መንገዶች ላይ ያደረሰው አሉታዊ ተጽዕኖ ምንድን ነበር? ያው እነኚህ ምንድነው አሉታዊ ተጽዕኖ በመንገዶች ላይ የጥራት አልፎ አልፎ ችግሮችን የማምጣት የማሳየት ችግሮች ይታያሉ። እንደመነሻ ያው ቶልታ ሳላ ገሊላ ነበሩ። ወቅቱ በሄድ ኦፊስ ብቻ ነበር ሰርቬይ የሚደረገው። የመሳሪያ የጥራት ምጤዶ ላይትም የቶታል ስቴሽንም አልነበረ። ስለዚህ እቅድ ይዘን ዲስትሪክቶችን ካፓሲቲት ከማረጋ አንጻር ለዞኖች
በወቅቱ የመንገድ የቀበሌ ተደራሽን በእኛ ስር ስለነበረ በካፒታል በጀት እነዚህ መሳሪያዎች ገዝተን አውርደናል። እንዳልኩ ከ2010 በኋላ ብዙ መሻሻሎች መጥተዋል። ሂውጅ የሆነ የማቴሪያል መመርመሪያ መሳሪያ በዋና መስሪያ ቤት አለ። ጥራቱን ደረጃቸውን አልጠበቀም። የአፈር ጥራት፣ የውሃ አሸዋ ጥራት የሚጠብቅ ስራ አልሰሩም። ስለዚህ ጥራት የሌለ ስራ ነው የተሰራው። ላብራቶሪ ቴስት አይደረግም። እኛ እንደውም በተለያየ ጊዜ ጥያቄ እያቀረብን ነው። ኋላ ጥያቄ እያቀረብን ከመንገዱ ካለው ከጥራት አንጻር ከኳሪ ጥራት አንጻር የተሻለ መሆን እንዳለበት በተለያየ ጊዜ ጥያቄ እያቀረብን ኋላ ክልሉም ይህንን በጋራ ችግሩን በመረዳት የላብራቶሪ የኳሪዎች ላብራቶሪ ቴስት እንዲደረግ ከአርባ ምንጭ ጋር ስምምነት ያደረገበት ሁኔታ አለ። የማቴሪያል ቴስት ይደረጋል። አቶ መርካቶና አቶ ገላይ የሚባሉ ደግሞ አሁን በጂንካ ላይ ያሉ ሰዎች፣ ገላይ የሚባሉ አሁንም አሉ፣ መርካቶ የሚባሉት ናቸው የሌሉት፣ በላብራቶሪ ፍተሻ ሳናደርግ ነው የምንሰራው የሚል ዊትነስ ሰጥቷል። የዛኔ ምናልባት ሊሆን ይችላል። የዛኔ ማለት ነው እስከ 2013 ባለው ጊዜ የላብራቶሪ ፍተሻ አልናደርግም ነው የሚል። ይደረጋል ይደረጋል፣ ግን በሁሉ ላይ አይደለም ቅድም እንደሚባለው ማለት ነው። በአርባ ምንጭ ቅርንጫፍ የመንገድ ፕሮጀክቶች መካከል ሰገን ካራት፣ ሰገን ሶያማና ትፋቴ ሻሮ በታቀደላቸው የጊዜ ሰሌዳ ሳይጠናቀቁ ከአስር ዓመት በላይ ያስቆጠሩ የመንገድ ፕሮጀክቶች ናቸው። ሰገን ካራት መንገድ መጀመሪያ መንገዱ እንደ መንገድ ስትራክቸርም ድልድዮች በተጫራች የሚሰሩ በዲስትሪክት የሚሰሩ ድልድዮች መንገዱ ላይ እንዳሉ ሆነው መንገዱ የከፈታ ስራ ተጠናቆ ጠጠር ተጨምሮ ተበትኖ ድልድዮቹ ሲጠበቁ እንደገና መንገዱ ተመልሶ ፌል አድርጓል። እንዳይመረቅ ድልድዮቹ አልተገነቡም። 2013 ዳምፕ ያደረግነው 2014 ላይ በትነን ሄደን ትንሽ ስናስቀረው ጸጥታ ችግር ተፈጥሯል። ሚያዝያ ላይ አምና እዚህ ይህን መንገድ ክሮስ አድርጎ ሄዶ ያን ስራ መስራት አልተቻለም። ዳምፕ የተደረጉም የተራገፉም አልተበተኑ። ጊዜ እንግዲህ መንገዱን በተደጋጋሚ ሄጄበታለሁ። በራይሳ መሻገሪያ ድልድይ ወደዚህ ያለ ቦታ ላይ እንደተራገፈ ቁጭ ብሏል። እሱ ጋር የገጠመን ችግር ሻወር ትራክ ተከራይተን አስገባን፣ ተበላሽቶ ወጣ። እኛ የለን። ለምሳሌ መንገዶቹ ከልቨርቶቹ የወዳደቁ በጎርፍ የተወሳሰዱ ናቸው። አንዳንዶቹ እንደውም የጠረጋ ስራ ብቻ የተሰራላቸው ናቸው። ጠጠር ዳምፕ ተደርጎ ያልተበተነባቸው ናቸው። ምንድን ነው የጥራት ችግሩን ለምን አመጣው? በአብዛኛው የጸጥታ ችግር ነው። እዛ አካባቢ ሰገን አካባቢ ያሉ ችግሮች ባለፉት አራት ዓመታት ኢቭን ኮንሶ ከአራት ዓመት በፊትም የዞን ጥያቄ ስለነበረ እዛ አካባቢ ያሉ ስታብል ሆኖ የእኛ ተቋም ሊሰራ አይችልም። አንተ እንግዲህ አንድ ቀን ገብተ ወይ ስብሰባ ብለ ሰርተ አትወጣም። እዛው ሆነ ነው የምትሰራው። ጸጥታው ስታብል ካልሆነ ማሽን ነው የምትይዘው፣ ግብዓት ነፍጣ ነው ነዳጅ ነው የምትወስደው። ስለዚህ ከሰላም ጋር ያሉ ነገሮች ናቸው። አሁን ሰገን ሶያማ በአሁኑ ሰዓት ሰው መግባት አይችል። የሰገን ካራት የመንገድ ስራ እንደማሳያ ብንመለከት ግንባታው በ2004 ዓ.ም የተጀመረ ሲሆን የጠረጋ ስራ ተሰርቶ ጠጠር ቢበተንም በድልድዮች መጓተት ምክንያት ዳግም ለተጨማሪ ጥገና ወጪ ተዳርጓል። በዚሁ መንገድ በተቋራጭና በራስ ኃይል ይሰራሉ ከተባሉ አምስት ድልድዮች ተጠናቀው ለአገልግሎት ዝግጁ የሆኑት ሁለት ብቻ ናቸው። ለተቋራጭ በ13 ሚሊዮን ብር እንዲገነቡ ከተሰጡ ሶስት ድልድዮች ሁለቱ ማለትም በራይሳና ዶዴ ወንዝ ላይ የተገነቡ ተጠናቀው ለአገልግሎት ዝግጁ ቢሆኑም በጥራት ምክንያት ፈርሰዋል። ሶስተኛው ያንዳም ለመጠናቀቅ ጥቂት ሲቀረው ስራው እንዲቋረጥ ተደርጓል። ሰገን ከተማ መውጫ ላይ ሰገን ዶዴ ወንዝ ላይ አለ፣ ካርጋ የሚባል ላይ አለ ተጀመረ፣ እዚህ ደግሞ ያንዳ ላይ አለ ተጀመረ፣ በራይሳ ላይ አለ ተጀመረ። ድልድዮች አራቱም ድልድዮች መገርሳ ወንዝ ላይ ብቻ ነው ተሰርቶ አሁን አገልግሎት እየሰጠ ያለው እንጂ አራቱም ድልድይ ምንም ሳያልቁ መንገድ ላይ ቀሩ። ድልድዮች ያው ዲዛይን አላቸው። በእርግጥ እነሱ በዲዛይን መሰረት ተሰርተዋሉ፣ ግን ድልድዮች ተቆጣጣሪ የላቸውም፣ ባለቤት የላቸውም። የኳሊቲ ኮንትሮል እቅድ ቢኖር፣ ኳሊቲ ኮንትሮል ፕላን ቢኖረው ያንን ነገር ያሳካ ነበረ፣ አይወድቅም ነበረ ድልድይ ወይ ደግሞ የወደቀውም ቢሆን ወይ ደግሞ በትክክልም ያልተሰራውም ቢሆን ይሰራ ነበረ። እቅድ ቢኖር በእቅድ ቢሰራ መንገዶች በተለይ ድልድዮች ጋር ተያይዞ ከድልድይ ጋር ተያይዞ ድልድይ አማካሪ ያለው ነገር ግን ከማማከር ጋር ተያይዞ ክፍተት እንዳለ ነው እንደገመገምኩ ያገኘሁት። ያ ክፍተት አለ ማለት ከጥራት ጋር እንኳን ተያይዞ ችግር ይኖራል።
تسرس راوتش ميترات شجرة لباتشو يالكوين. تراتو لما يترات شجرة يودكو تمسى سرو يتجمرو تم. بالو بدرجة يتسرو يالو انتسيلو يتسات شجرة لبرا. بدم بال. هون لمسة. هلا لم دودين بام يتسات شجرة كله بس تسات شجرة استنى سرود. هاو يد. بس تسات شجرة سرود. هون لمسة لدي يدراشينا يكونسو وجيا. زاكابي يالو بوثوش من الوقت عيتليوني شيلا. كات وانا دودي لينو. من دينو. سات تاوسي فتاري توسن أندورن قاسي تروت أو قبتو سرتو دعمو يوت ألو سات تاچي تجرس فتار دعمو يوتو يوتو بتوني تاوسي فرما. لا نسأنا. أول مثالي يسات تاچي تجرب بعلم بمنورو مكنيات لقوات تتشلال. يتسر راس راجن بس تاچي تجرب مكنيات ودك على النلو. النلو ما دلنا. النلو. سلزي يترات تجرب. يترات تجرب كهونة دعمو كتتلنا كتتر ما نسنو مالتنا. إلينو تجرب نبر. بزمان سي كراكارغا مسرى بيتو اسكوما اسكوما ترمينيت هارغا مالتنا يا انتو ستانداردون يتبقى سلالونا مالتنا يا دليوچو مودك يا دوديم ونز اندغنا دغمو يا برايسام ونز مسنتق يا طرات قطتر چغرنا يا كون يا تقواراج يا قمانس نو نو ميلو يا تقواراجو يا قمانسنا يا قطتر مانس يا طرات قطتر مانس يا طرات چغر ميلون يا متا يا طرات چغر انجي ارسو اندميلوت با انفايرومنتال امباكت وينم دمو با اكاوابي تصنو مكنيات يودق ادلم انيا كو يانن علالنا ما هون لمثال سو سلا ودق ينن بالوميا باماكاري مستنتنا بوقتو ينبره يا قطتر ناي كتل ማነሰም ቢሎ ነይሬ ይቀበላሉ ለምንድን ነው የሚቀበለው ችግሩ ተፈጥሯል እነዚህን በአዲስ መልክ ለማሰራት በ2012 ዓመተ ምህረት እንደሚጠናቀቁ ለታቢገባም የተጠናቀቀው የዶዲ ወንዝ ድልድይ ብቻ ነው ያንዳ ድልድይ በመጓተቱ ያካባቢው ህብረተሰብ ክረምትን ተከትሎ በሚመጣ ደራሽዋ ከተቀረው አካባቢ ጋር እንዳይገናኝ አድርጓል ነዋሪዎችም በስጋት እንዲኖሩ ምክንያት ሆኗል እንደምንታየው ከሆነ እዚህ ጋር ጀምሮ አጥተጃለ أهون بس تجمعوا، هذا شاله. أهون بس تجمعوا، هذا شاله. هنا هون، مالتهم، إياه كله. كذا، ككلل، كفرال جمعوا دوت. منغروش، يعني يارد أونس. إن ده مثلاً صباح مهال تكلم. إيه إن ده بيرينجا إن دي تشفنا وركال. كرمت كابي سيرس تجمعونا. የሆነ አንድ ወር ሰርቶ ልክ ከረም ሲገባ ዞርልና በፀሐይ ግዛይ ሰሩ አዲስ ለተሰጠው ተቋራጭ በ2011 ገብቶ በ2012 አራተኛ ወር ላይ አጠናቀቃል ተብሎ ነበር 2012 ላይ አሁን ያለነው 2015 ነው ይሄን ያህል ዘመን ሙሉ የሲሚንቶ ችግር ነው አይደለም ጸጥታ ጸጥታ አንድ አመት ሙሉ እዛ ከደራሼ ጋር ባለፈው ታስተውሳለ አስተዳዳሪው ሁሉ የሞተበት እዛች ከረምት ሲመጣ እንዳለ ይቋረጣል ምንም አገልግሎት የለም በቃ ህብረተሰቡ አይገናኝም ግብይት የለም ወላድናት ወደ ሆስፒታል መድረሻ የለም በቃ ሰው በጭንቀት ነውና ያንደ አካባቢ ወንዝ ነዋሪዎች ለብዙ ዘመናት በተለይ ከመጋቢት ወይ ከሚያዚያ ጀምረን ከማንም ጋር ግንኙነት እናቆማለን እኛም የራሳችን አንድ መኪና ቆወሰደ ያ ወንዝ የተቋማችን ማለት ስራ የገባውን ካቁ በላይ ሆኖ ማለት ነው የሰው ህይወት ተረፈ አጋጣሚ ስለዚህ ከሌሎቹ ስራ ትኩረት ተሰጥቶት እንዲጠናቀቅ ለምን አይደለም እንዲደረጋል በጣም ያደረገ አሁን ክረምቱ እየመጣ ነው ማለት ነው አይደለም ይሄ ባጭር ጊዜ ውስጥ እኔ እንግዲህ እግዚአብሔር ከፈቀደ እንግዲህ ፊት ያለው በእግዚአብሔር እጅ ስላለ ማለት ነው በተቻለ መጠን ትኩረት ሰጥተን ከክልል እና ከዞንም ከሚመለከታቸው ጋር አርገን የስምንቶ ችግር ፈተን ይሄ እንዲጠናቀቅ እናረጋለን አይናችን የክልሉን ዋና ኦዲተር መረጃ መነሻ በማድረግ ባደረገው ምልከታ የጂንካ ዲስትሪክትም ተመሳሳይ ችግር ያለባቸው ቆሞ የቀሩ በታቀደላቸው የጊዜ ሰሌዳ ያልተጠናቀቁና የጥራት ችግር ያለባቸው መንገዶች መኖራቸውን ለመመልከት ችሏል የማጎ ብሔራዊ ፓርክ የውስጥ ለውስጥ መንገድ ግንባታ በ2012 ዓመተ ምህረት በክልሉ መንገዶች ባለስልጣንና ባህልና ቱሪዝም ቢሮ በ28 ሚሊዮን ብር ውል ተገብቶ 4 ሚሊዮን ቅድመ ክፍያ ቢከፈልም ለሁለት ዓመታት ምንም ስራ ሳይጀመር ቆይቷል። በ2014 ዓመተ ምህረት የአፈር ጠረጋና የጠጠር ማምረት ስራ ተጀምሮ ስራው መቋረጡን ሰነዶች ያስረዳሉ። ይህም የመንገድ ግንባታ የዲዛይን ጥናት የሌለውና በውሉ ላይም መቼ እንደሚጠናቀቅ የሚገልጽ የጊዜ ገደብ ያልተቀመጠለት ነው። ውል ከተገባ በ3 ወር ጊዜ ውስጥ የአድቫንስ ፔመንት ተከፍሏቸዋል ተቋሙ።
ነገር ግን ወደ ስራ ሳይገቡ ሁለት አመት ጊዜያትን ቆይተዋል ወደ ምንም አይነት እንቅስቃሴ ሳይገቡ ማለት ነው ስራው ተጀምሯል ወደ 10 ኪሎ ሜትር የሚሆኑ ስራዎች ተሰርተዋል የአፈር ዳምፕ አድርጎ ኮምፓክት የማድረግ ስራ ጀምር ማለት ነው ከዛ ውጪ እስከ 60 ኪሎ ሜትር ድረስ የከፈታ ስራዎች ተሰርተዋል 2014 ያ ወደ መጋቢት አከባቢ ነው ስራውን የጀመሩት እንደጀመሩት ይሄንን ቀደዳውን በአንድ ወር ውስጥ ጨረሱና በዛው ወጡ እንደወጡ ሚያዛ አከባቢ ኳሪው ማመረት ጀመሩ ማመረት እንደጀመሩ አንድ 7 ቀን ሰሩነት ይተወዱ 2014 ላይ ምርት አመረትን ካመረትን ካዘጋጀን በኋላ እነዚህ ሁለት መንገዶች ላይ መመረቅ አለባቸው የሚል ኮሚትመንት ስለተወሰደ እነሱ ማለፍ ስለሌለባቸው ማስመረቅ አለብን የሚል ኮሚትመንት ስለነሰድ ማሽነሪዎችን ወደ ሁለት ካላመናችሁበት መጀመሪያ ዶዘር ለምንገባ አይ አሁን ገብቶ ነበር ከአምስት ቀናት በኋላ ነው የወጣው አይ እሱ ላይ እኮ ትክክለ 3 አመት በላይ ወስዷል መቼ ተጠናቀቃል አሁን እኛ ቴንታቲቭሊ የብራሳችን አክሽን ፕላን ያዝነው 2015 በጀት አመት 10 ኪሎ ሜትር መስራት ብንችል 10 ኪሎ ሜትር ማጠናቀቅ ማለት በጣም ቁንጽ ላይ ሆነም ወይ ወሰን አይሆንም አሁን ከአቅም አንጻር ነው ካሮንና እነዚህ ቱርሜ አከባቢ የጎበኙት ፓርኩ ጋር መጥቶ አድሮ destination is the argo ወደ ሙርሲ ቪሌጅ ከጎበኙ በኋላ ጅንካን ማከለ አርጎ ይሄዱ ነበር ይሄን አግሊግሎት የሚሰጥ መንገድ ነው ቆሞ የክረምት ሲዝኑ የወጣ ነው የአፈር እርጥበቱ መቀነስ አለበት ያንን ስራ ለመስራት ባለው ቀደዳ አግሊግሎት ማግኔት ይችላል ፓርኩ አሁን ባለው ቀደዳ መዞር አልቻለም መስራት አልቻለም ቆሟል አግሊግሎት ቆሟል በዛ እኛም ያቁጥጥር ስራውንም በዛ መስራት በዛው መኪናም አይሄድም ሰውም እንዴት አርጎ ይሄዳል 67 ኪሎ ሜትር ጠረጋ ካደረጉ በኋላ ሙሉ በሙሉ ማሽን ወጥቶ እስካሁን ድረስ አልገባምና ክትትል ያደረግን ያለነው ግን ማሽን እስካሁን ምላሽ ማግኘት አልቻልንም የመጀመሪያ ክፍያችንንም ያክል ስራ ስላልሰሩ የሁለተኛ ወደ ሁለተኛ ክፍያ መግባት አልቻልንምና በዚህ ደረጃ ላይ ነው የምንገኘው 4 ሚሊዮኑ በሚበቃችሁ ልክ በወቅቱ እንኳን በሚበቃችሁ ልክ እናንተ ባጣችሁት ዋጋ የተሰሩ ስራዎች የሉም ኢቭን ያልተለቀቀ ገንዘብ አለ ብለው የሚያምኑ ከሆነ አራት ሚሊዮኑ በተከፈለው ልክ አድቫንስ በተሰጠው ልክ ወይንም ደግሞ ቅድመ ክፍያ በተሰጠው ልክ ስራው አልተሰራም ነው እዚህ ጋር ባለው እናንተ ባቀረባችሁት የዋጋ ዝርዝር መሰረት ስለዚህ ይሄ ለምን ሆነ? እሱ ላይ እኮ ስተት የለም ብለን አልወሰድንም በነገራችን ላይ አሁን ስተት የለበትም ወይንም እኛ ከዚህ ፕሮጀክት ስራ ጋር ተያይዞ ንጹህነን ይያል አይደለም ስራውን መጀመር አለብን ግልጽ ነው እስካውቱ መስዋዕት ከፍሎ ነው ጥበቃውን የሚያካሂደው መንገድ ባለመኖሩ ዝሆኖቹን ህይወት መታደግ አልቻሉም ለህጋዊ ሂደት ጥያቄስ መጠየቅ ለምንድን ነው ያልተቻለ? እኛ በታለመለት ጊዜ አላለቀም ብለን የክርክር አይዲያ ሐሳብ እንዳናነሳ ውሉ ላይ በዚህ ጊዜ ያልቃል ተብሎ ኤግዛክትሊ የተቀመጠ ነገር የለም አንደኛው እሱ ከውል አንጻር ያለ ክፍተት አለ 10 ኪሎ ሜትር ጠጠር የማልበስ ስራ ብቻ ነው እንሰራለን ብላችሁ እቅድ ያዛችሁ አጠቃላይ የውሉ አካል 70 ኪሎ ሜትር ነው ስለዚህ ከዚህ በኋላ የማጎ ብሔራዊ ፓርክ 7 አመት ሊፈጅ ነው ማለት ነው አሁን 10 ያልንበት ምክንያት ከነሱ ሊከፍሉን ያለውን አቅም አሁን 3 ነጥብ እዚህ ጋር ይታያል 3 ነጥብ 2 ሚሊዮን አሁን ይሄን ሊሰጡ አልቻሉም በ2013 ላይ ማለት ነው 14 በሙሉ ይሄን ሊሰጡ ያልቻሉት 2013 ላይ 2011 2010 2012 ተመድቦላቸው በጀቱ በካፒታል ተይዞ እየቆየ በኋላ ላይ ፐርፎርም ማድረግ ስላልቻሉ መፈጸም ስላልቻሉ የተቋረጠ በጀት ስለሆነ ይሄ አሁን ማድረግ የምንችለው ደግሞ አሁን እርግጠኛ መሆን የምንችለው ማለት ነው ይሄን ቢለቁልን በዚህ አቅም በደንብ ማንች ከዚህ ቀጥሎኛ በደንብ እንሰራለን በሰራን መጠን እነሱ የሚከፍሉልን ከሆነ ይሄንን ባጭር ጊዜ መጨረስ እንችላለን እንከልሳለን የዲስትሪክቱን እቅድ ሌላው የመንደር አማኑኤል ኢንቨስትመንት መንገድም ከ3 አመታት በፊት ስራው ቢጀመርም ከውስን የጠረጋ ስራ በኋላ ስራው ተቋርጧል ተጠናቋል የተባሉ የሽሽር አይደመርና ጋዘር ወሰት መንገዶችም ገና በጥቂት ወራት ብልሽት ያጋጠማቸው ሆኑን ተመልክተናል እኛ ብዙ ተታግለናል እንም በቃ ከነሱ ጋር 3 አመት ነው መሰል በዚህ መንገድ ሲሰራ በዚህ ያው እንግዲህ እቺ መንገድ ከወጣ ብዙ ለውጥ እናገኛለን ብለን ያው እዛ ማሳል ሁሉ ሚስራ ማሳናው ይሄ መንገድ ስለሌለ ነው እኛ እየቆየ ነው ከዚህ በፊት ድሮዘር መጣከውለ 13 ወደዚህ ግለደረም ጠርጓል መንገዱን ይጠርግ በቃ አሁን ከዚህ በኋላ ያው መከናው ግለደረም ቆማል ሰዎችም ቆማል ኢንቨስትመንት አማኑኤልስ የአማኑኤል ኢንቨስትመንት አሁን አክቲቭ ሆኖ ያለ ነው እዛ አካባቢ አሁን የጸጥታ የምንም ችግር የለም በአሁኑ በዚህ በ2015 ላይ ትኩረት አግኝቶ የሚገነባ ነው አምና
ለምሳሌ የተጀመሩ የጥርገ ስራ ብቻ ነው ያፈር ስራ ነው የተሰራው አሁን ግን ጣጣሪ መጣል ሁሉ ዝግጅት ተጠናቆ ጣጣሩን ተዘጋጅቶ በ2005 የሚሄድ ፕሮጀክት ነው በመንገድ ግንባታዎቹና በራሳይ ለሚሆን ለተቋራጭ በሚሰጡ የድልድይ ግንባታዎች ላይ የሚያጋጥሙ የጥራት ችግሮች የማማከርና የጥራት ቁጥጥር ያለ መስራት ያመጣው ችግር መሆናቸውን ሰነዶች ያሳያሉ የጥራት ቁጥጥር እቅድና በጋራ የሚገቡ የውል ስምምነቶች አለ መኖር ከነዚህ መካከለ ተጠቃሾች ናቸው በስራ ቦታ ላይ ስራን ቆጥሮ ሰጥቶ የመረከቢያ መዝገብ ተግባራዊ ያለ መደረግ የክትትሉን ስራ ደካማነት የሚያሳዩ መሆኑን የዋና ኦዲተርና ኮንስትራክሽን ባለስልጣን የጥናት ሰነዶች አብራራሉ ተጠቃለው ያየዋቸው ስራዎች ችግርም ተፈጥሮባቸው ደሞ ወደ መጣያቀ ተገቡ ስራዎች ሁሉ ስላሉ ማለት ነው ከማማከሩ ማንጻር ያሉ ጉድለቶች አሉ በወቅቱ የነበሩ እንደዚህ አይነት ክፍተቶች ለምን እኛም ለማድረግ ቅድም እንዳልኩት እንዳነሳውት እነኚህ አንዳንድ ዲዛይኖች የዘገይቶ የመምጣት ችግሮች ስለነበሩ እኛ ጋም ያንን በዛልክ ለማድረግ ያው የነበሩ ክፍተቶች ስላሉ እሱን ያው የችግሮች አሉ የሚነገር አለ በየሳይቱ የትኛውም ሳይት ላይ እየተሰሩ ያሉትም ላይ ቢሆን የምናገኛቸው የበታች ሰራተኞችን እንጂ የመሐንዲሶችን አላገኘናቸው ሳይት ቡክ አልነበረም ተግባራዊ አይደረግም ብለው ምላሽ ሰጥተው ነበር ችግሩ ምን ነበር ነው ማለት በተቋም ደረጃ ያው ሳይት ቡክ የማደራጀት ሂደት ስትራክቸር አልተፈጠረም ያው ስላልነበረ ነው የበዛ ነው ያው ሳይት ቡክ የመፍጠያ አሰራር የለም ሬጉላቶሪ ቦዲ አለ ሬጉላቶሪ የሚባለው አንድ ሴክሽን ይሆናል የራሱ የሆነ አለው አሁንም ዲዛይን እና ዶክመንት አዘጋጅቶ ይሄንን ስራ በዚህ መልኩ ስሩ ተብሎ የውስጥ ስምምነት የውል ስምምነት ኢንተርናል ሊሆን ይችላል ያን አድርጎ ወደ ስራ ይገባል በአግባብ ወጥነት ያለው ክትትልና ቁጥጥር ማይደረገው ቁጥጥርና ክትትል ይደረጋል የዛ በወቅቱ የነበረው ቀደም የነገርኩ የሬጉላቶሪ ፓርት አሁንም እየተደረገ አይደለም አሁን ይደረጋል አሁን ይደረጋል እኛ ወርደንም አይተናል ሐላፊዎችንም የዲስትሪክት ሐላፊዎችንም ይዘን ወርደናል አንዳንድ ግንባታዎች ኦልሞስት ተቋርጧል እኛ ስንመጣ የተጀመሩ ግንባታዎችም ጭምራሉ አሁን ለምሳሌ ተቋረጡ በአብዛኛው ምክንያት ይኖራቸው አይደለም አሁንም ላይ መግባት ሲኖርባቸው ሰላም በሆነ ሰዓት አሁን ገብተውኛ ልክ እንደዛሬ ግቡ ከፌደራል ሰዎች ይመጣሉ ተብለው የገቡዋሉ ይሄ በወቅቱ ድጋፍና ክትትል በአግባቡ ተሰርቶ ቢሆን ኖሮ ይሄ ችግር የቁጥጥር ድልድይ ላይ የድጋፍና ክትትሉ ድልድዩ አሁን ለምሳሌ ሰሞኑን የሲሚንቶ ችግር አለ በአብዛኛው ማቴሪያል ገብቶ የሲሚንቶ ችግር አሁን ወራፋ እየተጠበቁ ያለበት ሁኔታ አለ ይሄን ከክልሉ ሪስ መሳደርም ከሚመለከታቸው ክፍል የመንግስት ተቋማትና በመንግስት የሚገነቡ ግንባታዎች ስለሆኑ ቀድሜ እንዲሰጠን የሚለውን ነገር እየተከታተልን ያለ ተከታታይ ሁለት ወራትን በሙሉ ሲሚንቶ ወራፋ ዞ ከፍለው እየጠበቁ ናቸው እዛ ላይ አክቲቪቲ ቆሞ ዝም ብሎ ከመጠበቅ ውጪ የለም ሆኖም ግን እያንዳንዱን ሪኢል ለምሳሌ እዛው ነው ያለው የተቆጣጣሪ መሐንዲስ ማለት ነው እንደገና ኮንትራክተሮችም እዛው ነው ያቸው ያሉት እንቅስቃሴው አሁን ለምናጠናቀቃቸው ያልናቸውም ጭምር አሁን የሲሚንቶ እጥረት ያለው የገበያ ሁኔታ ማለት ነው ያ ችግር ካልሆነ በስተቀር የሲሚንቶ ችግር አይደለም ነው እኔ ደግሞ አቋሚ ምክንያቱም የሲሚንቶ ችግር ቢሆን ኖሮ ከ2006 ጀምሮ ይሄና ያላመት ያልተጠናቀቁ መንገዶች ሲሚንቶ ምክንያት ሊሆን አይደለም ከዚህ በፊት የነበረው ሲሚንቶ አይደለም እኔ የሰሞኑን ነው አሁን ትናንት ሲታዩ የነበረው ሳይት ላይ ያለውን ስለጠየቅ ነው የሲሚንቶ አይደለም የሲሚንቶ ችግር ሳይሆን አሁንም እኮ እየተሰራ ያለው የሲሚንቶ ስራ አልነበረም ከሲሚንቶ ስራ የሚቀድም ስራዎች ነበሩ አልተሰሩ አሁን እኛ ስንገባ ነው የተሰራው ለምን ይሄ ሲሚንቶ ምክንያት ሊሆን አይችልም ነው የሚሉት አሁን ያለው ሁኔታ የቁጥጥርና የክትትል ስራ ጠንካራ ነው ለምንድነው ጠንካራ የሚሆነው ከዚህ በፊት የነበሩ ችግሮች ተከሰቱ ችግሮች ነበሩ ከዛ መነሻ ተምረን በሁሉም ሳይት ላይ የተቆጣጣሪ መሐንዲስ እዛው ሳይት ላይ ሆኖ ነው እያንዳንዱን ሪፖርት እየገመገመ የሚከታተለው ከዚህ በፊት የነበረው ከሄድ ኦፊስ እየተወረወሩ የሚሰሩት ስራ ቀርቶ እዛው ተቋሙ ተጠናክሮ ክትትል ስርዓቱ እየተሰራ ነው ያለው የሚል አቋም አለኝ ማለት ነው አሁን ለምሳሌ በራሳይል የሚገነቡ መንገዶች ላይ ውለት አይደረጋሉ አሁን ለቁጥጥር ስራው አንደኛው መነሻ እሱ ነው ሬጉላቶሪ ከገንቢው አካል ጋራ ቁጥጥር ማለት ውል ስምምነት ይገባሉ በተገባው ውል ደግሞ ረከክብ ይፈጸማሉ አሁን የሬጉላቶሪ በራሳይል የሚፈጸሙ አክሽን ፕላን አለ ውል ማለት የእርስ በርስ ስምምነት ማለት አለ የለም አሁን ለምሳሌ የለም አይ ለሱ የለም አይውሉ ታውን ለምሳሌ የናንተ ምን ይላል ይሄ መመሪያቹ ውልን በሚመለከት
ግንባታቸው እንዲካሄድ ለተወሰኑ ፕሮጀክቶች የጥናትና ዲዛይን ዶክመንት ከዲዛይን ቁጥጥርና ኮንትራክት አስተዳደር ዋና የሰራደት በመረከብና የዋጋ ድርድር ማካሄድና በዋጋ ድርድሩ ስምምነት መሰረት የቦታ ርክክብ በማድረግ ለግንባታ ቅድመ ዝግጅት ማድረግ ይላል። አሁን ወል የሚገባው ማለት ነው እያንዳንዱ ዲዛይን ሬጉላቶሪ ሰርቶ ነው ለኦፕሬሽን በጋራ የሚነገር የኛ ስታንዳርዱ ሬጉላቶሪ ጋር የተሰራ ዲዛይኑ ነው። ከዲዛይን ጋር በየአመቱ ያለውን ደግሞ እቅድ ከዲዛይኑ በሙሉ በዛ አመት የሚጠናቀቃል። ያለንን አቅም ከመንግስት የተሰጠን በጀት አይ መመሪያ ይሄ ማኑዋሉ የሚለው ምን መሰለውት ሚገልጽልኝ ከእናንተ ማኑዋል ነው እየተነሳለው። ስለዚህ በዚህ አግባብ የተሰራ ውል አለ ወይ? እንዴት መሰለ? ቆይ አይደለም አለ ካሉኝ አለ፣ የለም ከሆነ የለም፣ አለ ካሉኝ ይቀጥሉ። አሁን በዚህ ከዚህ በፊት ያንን አልተከተልንም። ገብቷል። አሁን ዲዛይን ነው የሚያስረክበው፣ ሳይት ያስረክባል። ከዛ በኋላ ዲዛይኑ ሲያልቅ በዲዛይኑ መሰረት ተጠናቋል ወይ የሚለው ሪፖርት ይቀርባል። ከዛ መንገድ ሀብቱ ይረከብና ወደ መንገድ ጥገና ቋት ነው የሚገባው ማለት ነው። ተቋሙ እስከ 2013 ተሰራቸዋለው ካላቸው 7858 ኪሎ ሜትር መንገዶች መካከል 2621 ኪሎ ሜትር መንገዶች ታቅደው ያልተከናወኑ ናቸው። በተመሳሳይ ለተቋራጭ በመስጠት ይገነባሉ ከተባሉ 100 ድልድዮች 58ቱ አልተገነቡም። በራስ ኃይልም ለመገንባት የታቀዱ ድልድዮች አፈጻጸም ዝቅተኛ ነው። በዚህ አፈጻጸም ተቋሙ የሚፈልገውን ግብ መምታት ይችላል ወይ? አሁን እቅድ እና ከነውኑ ቀድም ባልኩት ባለን በሚሰጠን በጀት ዲፔንድ የሆነ ነው። አሁን አንድ ለምሳሌ ትክክል ላይሆን ይችላል በኮንስትራክሽን ኮንሰፕት። አንድ ድልድይ 25 ከዜሮ ወደ 25% በዚህ አመት እንደርሳለን ተብሎ ነው የሚታቀደው። ይሄ ልክ አይደለም። አሁን በአንድ አመት በኮንትራክት ይሩ ነው ማመጨረስ ያለብን። ዶም ቢቻል በአንድ አመት ድልድይ እንዲ ያልቅ ይባላል። በኮንትራክት አመቶ ሚሎ እንግዲህ አክሽን ፕላኑ በሚያሳየው መልክ ነው። ነገር ግን የሚሰጠን በጀት እኔ አሁን አንድ ሳምፕል ማሳየት ወይ ልማት እቅድ ላሳይ ይችላል። 58 ሚሊዮን እኛ ውል ገብተን ያለ ነው 4.5 ሚሊዮን ነው አሁን በጀት ሰኪዩርድ የሚሆነው። ያ ማለት አድቫንስ እንኳን መክፈል የማይችል እስከዛ ነው ዝቅ ምንድነው ማድረግ የምንችለው? ስለዚህ በጀታችሁን ሰብስባችሁ አንድ ነገር ወደ መጨረስ ወደዛ ነው ያለን። 25% 30% የሚለውን ተታችሁ ለምንድነው 100% የሚለው ደግሞ የተጀመሩ ናቸው ሁሉም ማለት ነው። ቅድም ሚሊየን ማለት ነው ማጠናቀቅ በምንችላቸው ላይ ትኩረት አድርገን ሰብሰብ እያደረግን ነው በጀትም እያዛወርንም። እንግዲህ እግዚአብሔር ከፈቀደ በሙሉ አቅም ገብተን ምክንያቱም የተጎዳ ህዝብ ነው እዛ አካባቢ። እውነት ነው 10 ዓመት የፈጀበት መንገድ ስለሆነ ጨርሰን ለማጠናቀቅ በፖል የተመራ ሙሉ ኃይላችንም ሙሉ አቅማችንም ወደዛ አዙረን እየሰራን መሆኑና ጨርሰን ያው እንገናኛለን ብያስባለሁ። ከ10 ዓመት በላይ ያልተጠናቀቁ መንገዶችን መቼ ታጠናቅቃላችሁ? እንዴት ነው የምታጠናቅቁት? ዘንድሮ የቆዩ ፕሮጀክቶችን ማለት ነው በእጃችን የቆዩትን የትኛውንም ለማጠናቀቅ ነው። እንግዲህ እግዚአብሔር መልካ ሰላም ይስጠን ሁሉንም ነው ፋቴሻሮ። አዎ ሁሉንም የትኛውን በዚህ አመት በሁለተኛው ለነመጣ ሰገን ካራት እንጨርሳለን። በ100 ሰገን ሶያማ ከአሁን የጸጥተው ከተፈታ ነው የማኑኤል ኢንቨስትመንት የሚለው ላይ 100% አሁን አይቼ ነው ማረጋገጥ የሚችለው ማለት ነው። በእኛ ደረጃ ግን ያኛዎቹን መንገድ ማጠናቀቅ እንችላለን። የደቡብ መንገዶች ባለስልጣን አሁን ካለው አቅምና የስራ እንቅስቃሴ ተገቢውን የገጠር መንገድ ገንብቶ ለህብረተሰቡ አገልግሎት ክፍት ማድረግ ላይ ሰፊ ክፍተቶች ይታዩበታል። ስራዎች ተገቢውን የፕሮጀክት አስተዳደር ሂደት ተከትለው ባለመገንባታቸው በመንግስት ሀብትና ጊዜ ላይ ተጨማሪ ወጪ እያስከተሉ ይገኛሉ። የተጀመሩ በርካታ መንገዶች ከ10 ዓመት በላይ ባለመጠናቀቃቸው ህብረተሰቡን ለእንግልት ዳርገውታል። ከዚህ ችግር ለመውጣት ባለስልጣኑ ራሱን ማደራጀትና ተገቢውን አሰራር መከተል ያስፈልገዋል። የኢትዮጵያ ቴሌቪዥን የምርመራ ክፍል አይናችን ዝግጅት በጉዳዩ ላይ የሚኖሩ መሻሻሎችን በሌላ ጊዜ ተከታትሎ ዘገባ የሚያደርስ ይሆናል። ሰላም።